ይሄ በቃ ተነስቻለሁ። 5 ደቂቃ ከሰክሽም ሳራፍ ደዝም ትኛለሽ እንዴ? ሰዓቱ እንዴት ሮጧል? እንደዚህ መሄዱን በፍጹም አላወኩም ነበር። እኔም እኮ አረፈድኩ ማለት ነው። ማርፈዱ ካልቀረና ቁጭ ብለና ቁርስ በልተ ትሄዳለህ። አረ ይቅርብኝ፣ እንዴት እንደማያካብር ያው ቻው ቻው። እናንተ ታማሙታችሁ ነው አመደርስ? ምን ብለህ ብድግ ብለህ ነው የመጣው? ቺናት ባክ ዝም ብለህ አራውጣ። ቺናት ይላል እንዴ? ስንት ሰዓት ነው ከሰቀስኩ? እኔ ለብሼ እስከወጣ ድረስ እሱ ተኝቶ። አክሽ የነገሩሽ ቅዳሜ ሙድም ሬስቶራንት ሳግዝ ነው እሺ? በጣም ደክሞ ነው። ለለ ቅዳሜ እንጨረሻ ነው ለጥምት ማለት ነው። እንዴት እንደነበርኩ የነገርኩ? እይ ዝም ብለህ ባክ። አሁን ምኑ ነው ያመለጠው? ከዚህ ዘመን ከራተቱ ሆናችሁ ተንከራተታችሁ። ቢኒን አላስገባም ማለት ነው። አራ ገብተናል ብና ዝም ብሎ ሲያካብድ በስንተኛው ሰው እንዳስገቡ ልነግራችሁ። እሺ እንደውም እኔ የማውቃቸው ልጆች አግኝቼ በእናታችሁ አስገቡና ለምኛችሁ። ደግሞ ፊት ሲሄድ እንደሱ የሚገባ ያለ አይመስልም። አልወጣም ብሎ ጨቅጭቃ ያስወጣኝ። ከዛ በኋላ አፉ አይቻል። አዎ ለዚህ ነው ከአንተ ጋር መውጣት የሚደብረኝ። ኧረ ቢኒ አትበሳጭ። ዝም ብሎ ማውራት አይሰለቸውም? እንደዚህማ አትበሳጭ። ወደት ቀንድ አታውቅም እንዲያተ ደግሞ ቺን አመት ነው የሚቀጥለው አመትማ ገጠር ለገጠር ሲንከራተት እኔ እዚህ መንገድ ይዤ እንዳላሻገርኩት ወይኔ ዳዲ በገደለኝ ነው የሚለው። አረ ቢኒ ለሞድሽ ታውቂያለሽ። It's hard to remember how it felt before. Now I found the love of my life. Passes things get more comfortable. Everything is going. ምን ሆንክ? ያማልን። ውይ ውይ ውይ፣ በጣም ይቅርታ። የቄስ ልጅ አይነት ትንሽ አትረጋግ። ይቅርታ ይቅርታ ይላል።
አንተን ግን እናትና አባት ሲያገኙ ማየት ነው። አንቺ በማይቀለር ነገር አቀልጅ ታስገድኝ ነው? እኔ ራሴ እንዴት እንደምትሆን ባይ ውይ። አንተ ለስንት ነገር የሚጠብቁት ልጅ እኮ ነው። እንደዚህ ቀምቃሚ ሆነ ይቀር ሰካራ። አንተ ዝም ብላ ፍናት ትፈት እዚሁ ለነገር ውስጥ ከተተኛ አንተ ነው አይገርም። እኔም እያሰብኩ ደህና ልጅ አበላሽት እንደዚህ ስታወራ ምንም አይመስል ናይ ጥፋት ነው ፈልጎ ይገባል። ዘጠኝና ስር እያለን እኮ ልጁ ደህና ነበር። አስራ አንደኛ ክፍል ስንገባ ከአንተ ጋር ገጠመ። በቃ ልጁ ሰካራ ሆነ። ቆይ እኔና ማን ስንት አመት ነው አብረን የተማርኩ? አንድ ቀን ሲያጨሳቸው አላውቅም። እውነት የተደበቀ ነገር አልመሰለኝ። ሄደን እናናግራቸው። አንተ ደግሞ ዝም ብለህ አላውቅም ትፍጨረጨራል። አሁን እነዚህ አንተ የሚያናግር ይመስላል። አብረን ከሄድን አንተ አንዷ ስታናግረን አንዷን አናግራታሉ። ምን ሆነ ነው? ኧረ እባክህ እኔ ግን እዚህ ጋር ጊዜ አላባክን። እባክህ ከመጣ እኔ ሜዴ ነው። ላችሁ ላሉ አንድ በአንድ ማዝላል ጀመር። There's no combination of words I could put on the back of a postcard. No song that I could sing but I. እስካሁን እዚህ ምን ሰራል? ሜሪናት እኮ ድሮፕ ልታረገን ብላ እየጠበቅኳት። በልጠብቅ እኔ በጣም ስለምቸኩል እሄዳለሁ። እሺ ከትምህርት ቤት እንደወጣ እኔ ጋና የሚሄድበት ጉዳይ ስላለኝ አብራቸው ተሰቃል። እሺ ችግር የለም። የግራጁዌሽን ኮሚቴ ስብሰባል እሱ እንደጨርሱ ይመጣ። ምን ነው ላይ ሲሆን ደስተራርታቶታል። ግራጁዌሽን ኮሚቴ ውስጥ ያላችሁ በእናታችሁ ሳታረፍዱ ከክላስ በኋላ አስር ቤት እንገናኝ። እንዳታረፍዱ ምን አቅጦ ውስጥ ነገር አላውቅም። እኔ ራሴ ይገርመኛል። ኮሚቴነት አይደለም ከዚህ ጋር መጨቃጨቁ ነው። ብቻ ግራጁዌሽናችን እንዳይበላሽ። እናንተ አታርፍዱ አላልኩም? የመጀመሪያ ቀን መገናኘታችን አስፈላጊ ነበር። የመጀመሪያው ዝግጅት የዛሬ ሳምንት ነው። ማን እንደሚሰራ አናውቅም። ስለዚህ ዛሬ እያንዳንዱ ሰው ቦታ መመደብ አለበት። ለምን ሁላችንም የፈለግነውን ቦታ መርጠን አንሰራም? ምንም መስራት የማይችል ሰው የማይገባ ቦታ መመደብ አልፈልግም። እሷ አላስፈላጊ ስራ ማብዛት አይመስልሽም? ለምን ሰው የፈለገበት ቦታ መርጦ አይሰራ? እንደዛ ብላችሁ ከደረቃችሁ እሺ፣ በኋላ ግን ሰው ሲያበላሽ እኔ ጋር ወጣችሁበት ነው። መጠጥ ቦታስ ማን መስራት ይፈልጋል? በቃ ጋይስ፣ የሚያግዘኝ ሰው ከተገኘ እኔ ብሰራ ምን ችግር የለም። ከቤት ጋር ማን አብሮ ይሰራል? ሄኖክ በቃ አንተ አብራስ። ኧረ እኔ አልሰራም በእናትህ። ምንም አማራጭ የለውም፣ ሰው ያስፈልጋል። በር ላይ ትኬትስ ማን ይቀበላል? በር ላይ እኔና ማን ይናርኪ? ያማ እኔ በር ላይ መሆን አልፈልግም። በር ላይ አልኪ እና እሱ ለነጻ ሴት ሳስገቡ ካገኘው ወዲያ ነው ማነሳችሁ። ኧረ ለእሱ ምንም ችግር አይለው። ወጣ የሚገባው ሰው በደንብ ታያል። ችኮቹን ገብቶ ሳይደበቁ በብራ ትሾፋቸዋል። ገባሽ? If I was just another dusty record on the shelf, would you blow me off and play me like everybody else? If I asked you to scratch my back, could you manage that? Like if we had chicken travi, I can handle that. Furthermore, I apologize for any skipping tracks. It's just the last girl that played me left a couple cracks. I used to now I'm over. ምን ጨነቀሽ? እኔና ውስጥ መግባት ከደበረሽ ከኛ ጋር ትሆኛለሽ። እኔና ዳኒ እኮ ሙሉን ሰዓት ውጭ ነው የሚቆም። ሌላ ሴት እስክታገኙ ድረስ ነው። ከዛ ጥላችሁኝ ልገቡ? ያምሻል። ይሰራ አይደል እንዴ? ደግሞ እኮ ትምህርት ልንጨርስ አንድ ሴሚስተር ነው። ምን ያለ እንደስት እየለበሽ ብትወጪ። አሁን እዛ ምን መውጣት ይባላል? አይ እውነት ግን ቤት ቁጭ ብለሽ ስትታፈኝ ምንም አይመስልሽም? እኛም እኮ አንዳንዴ እንጨነቃለን። እንደዚህ ደግሞ ከሆነ ባልሽን ኬት ታገኘዋለች። አንተ ስንት የሚያሳስብ ነገር አለ። ማያሳስብ ያሳስበዋል አይደል? አንቺ ደግሞ ምንድን ነው የሚያሳስብሽ? አንተ እኮ ውጭ እንደምትሄድ አውቀ ነው። እኔ እኮ እዚህ ቀርቼ ትንሽ መንከራተት አለብኝ። የኔ ስሜድ ማን እርግጥ አረግ። ቢያንስ አንተ ሌላ እድል አለ። እኔ ከአዲስ አበባ ውጭ ራሱ ከተመደብኩ ምን እንደማረግ አላውቅም።
ክፍለ ሀገር እኮ ብቻሽን ኮንሽ ነው የሚደብርሽ። ከሱ ጋር እኮ ኮንሽ ችግር የለም። ባካንተ ከሌለ ከማንም ጋር መደብ ይደብረኛል። ዳኒና ቢኒስ? ዳኒና ቢኒስ? ኧረ በስመ አብ፣ እነሱ የደረሱበት ባልደርስ ነው የሚሻለው። በምን ብቻዬን አግኝተው ቃሚ ቢያደርጉኝስ? ያምሻል። የማያሳስብ ነገር ያሳስብሻል? እሱ እኮ ጊዜ ሲደርስ መጨነቅ ነው ስለሱ። እስቲ እናያለን። ግን አሁን እሺ፣ ዛሬ ቶሎ ትመጫለሽ? እኔ ማሚ ስለምታምሽ ብቻዬን ይደብረኛል። ከዚህ ሰዓት በኋላ ምን ችግር አለው? ቤት ገብተሽ ልብስ ቀይረሽ ነይ። እሺ፣ ግን ብዙ ስራ አለኝ። ችግር የለም፣ እናጠናል። የምሬን ነው። እውነት እውነት እናጠናል። ዛሬ አብረን እናጠናል፣ ነገ ደግሞ አብረን እንመጣለን። እሺ፣ አጭቅጭቀኝ። እሺ፣ ቻው። ከደበረሽ ወደ ውስጥ አየሽ? አልደበረኝም። እንደዚህ አይነትሽ እኮ ደብሮሽ እንዳትመለሽ ደግሞ። ለዚህ እንዳንተ አካብዶ ከመምጣት እኔ ይሻል። ማኒ ማኒ፣ አንተ ማን? አቤት። ምን እያየ ነው? አይ ማንም ዝም። ማንን ነው የምታየው? አንከራተትሽ አንድ ልብስ ለመግዛት የውላ ሰዓት? ወይኔ እስቲ አስታቸኩለኝ፣ ቀስ ብዬ ልበት። አታቻኩለኝ፣ ሁለት ሰዓት ሙሉ አንድ ልብስ አስቀምጠሽ አታቻኩለኝ ትኛች? ወይኔ አንተ ደግሞ እንደ ህፃን ያደርግሃለሽ። አምስት ደቂቃ ብቻ ስጠኝ። እሺ ይጨርሳል። እሺ አምስት ደቂቃ ብቻ ነው የምሰጥሽ። ማነች? አታውቂያት? በአይን ልበላት ነው? እስቲ ዝም ብለሽ ቶሎ ጨርሽ። መጣ ካልሄድኩለት ስታለቃቅሳል ነበር። ወይኔ ምስል ልገዛ ነው አይደል? ምን አያምርብኝም? ይሳ ይበቃል። አይ ትንሽ ካነሰ ብዬ ነው። እየተከታተልከኝ ነው እንዳትኝ። ቅዳሜ መኪና ውስጥ አየሽ መሰለኝ። የት ነው ደግሞ ያየከኝ? እባክህ አዲስ አበባ ውስጥ የሰው መታየት ይገርማል። እና በየመንገዱ ያየኸውን ሰው ሁሉ እየተከታተልክ ትተዋወቃለህ? ኧረ ስሜን አታጥፊ። እሷን ላጋዛት ነው። እና ጨርሳ እየጠበቀች አይደለም? ስንት ሰዓት እንዳስጠበቀች የምታውቂ? እንደዚህ አትይ። በተሯ ደግሞ ትንሽ ትጠብቅ። አሁን እኔን ለማዋራት ብለህ እሷን ልታስጠብቃት ነው? በእሷ ሰበብ ልታባሪ? አይ እኔ ራሱ የሚያስጠብቀኝ ሰው ስለማልወድ ነው። የሚያስጠብቅ ሰው ማካልደች። በመጀመሪያ ቀን ተወቀው ስልክሽ ነው የሚጠይቅ ሰው በጣም ጠያለች ማለት ነው። በደንብ ተነድተኛል ማለት ነው። ለነገሩ ችግር የለም። ዛሬ ሁለተኛ ቀናችን፣ ከአሁን በኋላ አንድ ቀን መገናኘት የሚጠበቅ። ለምኑ? ሶስተኛ ጊዜ ስንገናኝ ራሽን ስልክ ቁጥርሽን ስበሽ መስጠናች። እሱ ሌላ ጊዜ ደግመን ከተገናኘ እናወራለን። አሁን ልጅተን ዝም ብላ አታስጠብቃት። እሺ በቃ እጅ። ለማንኛውም ማን ይባላል? ሄለን። ቆንጆስ? ከኔ ቀማሽኝ አይቀር ግዥ።
ይቆጠረ? ሄሎ ሄሎ ሚስት ኮላጊን ቺ ነበር ከሰከስኩሽ እንዴ ማለበል ማን ነኝ ረሳሽ እሺ እንዴት ነህ ባክ በሰላም ከመግባትሽ ልጠይቅብኝ በሷ ሳፈት ትክክለኛ ቁጥር እንደሰጣው ለማወቅ ነው አይደል አረ እንደው ከወንዳይ ለካሻስ ቢል ረበሽኩሽ እንዴ አይ አልበጣበጥከኝም ለነገሩ አሁን ገና ነው የገባሁት እንዴ ያመሸሽ ነው ቤትሽ የምትገቢ ሆስፒታል ከሄድኩ አመሻለሁ ምን ነው ታመሽሽ ይመስላል ታም ሚስ አይደለም እሱን ለማስረዳት ግን ጊዜ ይፈጃል ባይሆን ሌላ ጊዜ ደግሞ ጠይቀኝ በነገራችን ላይ ቅዳሜ ሰልታ ድርስ መተነው ወይስ ተሰልፈ እየገባ ነበር ስታስብ ምን ይመስልሻል አቃለም ጠይቃለሁ ብለን አይንስ የተሰለፍቱን ለማስገባት ብዬ ነበር ማለት ተማሪ ነው አዎ እንደዛ ነገር ለነገሩ ልጅ እንደሆንክ ያስታውቃል እኔን ልጅ የምትኛ አንቺ ስንት አመት ያኔ እድሜ እንኳን ይቅረብ በጣም ታላቅ ነኝ አይ ለነገሩ ይችላል ላግባሽ ቆርጥሽ ታላቅን ትንሽ እንኳን አታፍረም አራኔ ስለጨውታ ለማንኛውም ጓደኛ መሆናችን ካልቀረ ከመቼ ነው ደግሞ ጓደኛ ይሆነው በስንት ጊዜ አንድ የሚደዋ ራሱ ጓደኞች ነን ይላል እኛስ ምን ያንሰናል እንዴ የማካበድ ነው ዳይ በዚህ ምሽት ብዙ አታስብለኝ ባይሆን ሌላ ጊዜ እንደዋል እሺ በቃ ዛሬ እደውያለሁ አንቺ ደግሞ በተራሽ ደውይ እሺ ደውላለሁ ቻው ወይ ራስቻው ቀምስ ምንገዛ ቻው ታዲያ ለኔ አደውልኝም ነበር በትምርት ሰዓት አንተና ላስመሽረን ብዬ ነው ምናልባት ሆምወርክ ምናምን ይኖርሃል ብዬ ሆምወርክ ግድ ላርብ እንደው ማስተውስኪ ፖስታ ቤት ሄጄ ነበር ይላንተ ነው እሴት እንት ጥሩ ነው ምንም አይደል ምንም አይደል ማለት ትምህርት ቤት ይቀበላል ምን እንጃስት እናያለን ካልሆነም ያው ድጋሜ መውሰድ ከዚህ የተሻለ ውጤት ማምጣት ከተቻለ ማለት ነው እንዴ ከተቀበሉኝ ተቀበሉኝ ነው እንጂ ካልተቀበሉኝ እዚህ ቀርቼ ለማንኛውም ተማሪ ማራለሁ አሁን እንደዚህ ስትል ወንዳት መስለ ገጠር ቢልኩህ እኮ አንደኛ የምታለቅሰው አንተ ነው ለማንኛውም በጊዜ ትምህርት ቤት መፈለግ አለብህ ጊዜው በጣም እየሄደ ነው ሽክሬ ለም ፈልጋለሁ ለጓደኞች ነግራቸዋል ምን እንደምናገራቸው ምንም ነገር ሳይያዝ
ለሜሮን እንኳን አልነገርከትም እንዴ? አሁን ገና ያሉት እየተናዩት ስማልከና ግን እንደው አንድ ነገር ሳገኝ ሮጣ ስለምትነግራት እኮ ባልና ምስት ቋረክሽ እንዴ? አግኝተና ሷኔ መሰለች በልገብቼ ባክልተኛ በጣም ደክሞኛል። ራታት ነው? አይ ማራስ ብቻ ነው የምፈልገው። እንዴ በጣም እኮ መሽቷል ገብታተኝ እንደዚህ ያመሸህ እኮ ነው ጧት የምታረፍደው። ምንም ጫርሽ ይተኛል። Just a dream, just a moment ago, I was up so high, looking down at the sky, don't let me fall, I was shooting for stars. አንቺን እያማራ ነው ሲኝ ስቀልላለ በልቻል ሲኛ እሺ አይቀልል ነው ቀልል ላናግርሽ ፈልጌ ነው እንታውስ ትመጫለሽ ምንድነው በዚህ ሰዓት እንታናገረኝ በስልክ ንገረኝ እሺ በቃ አንተ ልታስገድለኝ ነው እንዴ እዛውን እኔ ቀስ ብዬ እመጣለሁ ጀምሮ ነው ደሞ ሲጋራ ማጨስ ይጀምራል። አረ ነው ያለን ባክሽ ክሽስ ነው ያለው። የዳኒ ነው መስል። በልሻው ተጣለው ሲጋራ እየሸተትኩ ልገባ። ደሞ ይበርዳም እንዴ? ለዛ ልሳጭ ነበር። ደና ልብስ ለብሰት ወጣም ነበር። እሺ ምንድነው በዚህ በሌሊት ካልነገርኩሽ እንትል? አይ ዝም ብሎ ነገርኩ። ዝም ብሎ ነው በዚህ በብርዳ ሰጥተኝ ዝም ብሎ ነው ቁም ነገር ቢሆን ነው ይሻል። እሺ ትጥቴን ላኩልኝ ባነት ቀውጣዋል ባክ ማትሱን ላንች ስላሰደሽ መጀመሪያ እኮ ላንች ላሰሽ ብዬ አሪፍ ነው አንተ ተመችቶሃል። ምን ነው ደስ ያላት መስል ፍጤቱ ብቻ ምን ይሰራል? ሱነተን ካኑ መፈለግ ትጀምራለህ? እኔ ማዋክሽ ቀስ ብዬ ልጀምር ነበር እማ ግን አታስቀምጠኝ። የት መሄድ እንደምትፈልገው ቃል ያው ሁሉም ቦታ መላክ ነው ያስገቡኝ ቦታ መግባት እንደዛ ከሆነ እነቷን ገና ካሁን ብትፈልግ ነው የሚሻል። ስቲንግሪና ያዋል በል በቃ እኔ ልግባ ብርድ እየገደለኝ ነው። ችግር የለውም ግቢ አንተ አገባ እኔ እባክሽ ትንሽ ልቆይ። እዚህ ቆመ ሌላ ሲጋራ ልታጨስ ነው አይደል? ያምሻል እንዴ? በል በቃ ሽቻ ሰሚማ ነገ ጧት ስበናሽ ደውለሽ ቀስቅሽ ሁሌ ማረጋል ቻው ደህና ደርሽ። እንዴት ሳታሳይ እንበላት ወዲያውን ሄደች ይላል እኔ ራሱ ለተመሰከኝ እና እንዴት ስልኳን ተቀበለች? ምን ጨነቀ ዋናው መቀበል ትደባብቃለች ችግር አለ? ምንድነው ደግሞ የሚያጨቃጭቃት? የማን ጭቃት ሸጠ? ያቺ 3 ሰዓት ሙሉ ተጠብቃት የነበረች እቺ ደግሞ 3 ሰዓት ያውስ ተቀበለች በቀራራ ጻይ ሲጠብቃት ነው ማታ ጥቁር ነው ታዲያ
እና አሁን ቀን በቀን ነው ማግኘት ጀመርሽ? ኧረ እባክህ አንዴ ደወልኩ። እሱንም ትንሽ አውርተን ሲመችሽ ደውል እንዲ የዘጋች እና እስክደውል ምናምን እየጠበቅሽ ብላ አደውልም እንዲ ምንሆና ትልቅ ነች አይደል? እኔ እንጃ እድሜዋ አልነገረችም፣ ግን አሁን በትልቅ ነው የሚሄድበት። አቡ በእናትህ እንደዚህ አይነት ሴት ነው የሚያስፈልገው። ተለቅ ሲሉ ይሻል ትበል እባክህ። አንተ ኩዮችን እንኳን ማናገራቸው ትልቅ ሴት ነህ ምን አይነት? አንተ ግን ምን ሆነህ ሁሌ ከእኔ ተቃራኒ መሆን የምትፈልገው? ማን ስለ እኔ ያወራ? እያወራን ያለ ነው ስለ እሱ። አይ ግን እውነት ለመናገር ዝም ብዬ ነበር የደወልኩት። የምታነሳ እራሱ አልመሰለኝም። እና እሷ ካልደወለች አንተ አትደውልም ማለት ነው? አሁንማ የሃይስኩል ተማሪ እንደሆነ ነገራታል። የምታነሳ እራሱ አይመስለኝም። እና ከናካቴው እሷ ስለማታነሳ ብለህ አልደውልም እያልከው? ምን ነህ እንደ ኧረ እባክህ ደውልላት። ስታስብ ምን ጥቅም አለው? ምን ቤተሰብ እንዲመቸው ስራ ለስራት ያለሽ፣ ከዛ በደንብ እንዲመቸው ደግሞ በደንብ ለስራት ያለሽ፣ ከዛ መሀል ላይ መሞት ነው። አንዳንዴ ሳስብ አፌኑ ላይ የለም ብዬ የፈታው ነው ይመስል። አባቢስ ላለ የለም፣ አባቢስ የለም። በልጅነት አይመጣም ሲልኝ ይቆያል ነበር ይመስል። እንደው ቢሳካና ውጭ ብሄድስ? እማስ ለአንድ ሰዓት እንኳን ቤትስ ብቻዋን ቁጭ ካለች የምታስበው ነገር ብዛት፣ እኔም ራሷን ትቼ ልሂድ ማለት ምንም የማይመስል ነገር ነው። አየሽ፣ እንደዚህ የበለጠ ያምርብሻል አላልኩሽም? ደግሞ ምን ትሰራለህ እዚህ? አልደውል እስኪ አፈላልጌ መጣሁ። ምን ነው ብቻሽን ቁጭ ብለሽ ተከሽ? የትኛው ገገማ ነው ቀጥሮ ይቀጠር? ይቅርታ፣ አንዳንዴ ልቀልድ ብዬ የምናገረው ነገር አላውቅም። ሰው ከፍቶ ሳይ ጭንቅ ስለሚለኝ ነው። አረ ምንም አላልከኝም፣ እንደውም ትንሽ አሳከኝ። እንደው ዝም ብዬ ልገምት፣ ሆስፒታል የሚያመላልሽ ነገር እንደዚህ ያስጨነቅሽ? አንተ ደግሞ ነገር አስረሳም እንዴ? አወቁት። አይ ጎበዝ ነህ። ለማንኛውም
ምን ነው የታም ቤት ሰባለሽ እንዴ? አረ ከኔ ጋር ያወራ ስራ አትፍታ። ጣቴን አስተውለው እንደሆነ አላውቅም። አስተውያል ግን ደህና ሰው የመጣ እንዳስቸግርሽ ብለሽ አረክሽ ነበር የመሰለ። ዛሬ ልክ አመቱ ነው። አንዳንድ ጊዜ መጥፎ ነገርም ቢሆን ደጋግመ ስታደርገው መጥፎነቱ አይታወቀም አይደል? የደስታ ቀን ነው ወይ ሆይ ብለህ ትጠጣለህ ትደሰታለህ፣ ሳታስበው በዛው ትነዳለህ። ህይወቴን ሁሉ አብሮ ያሳልፈዋለሁ ያልከውን ሰው እያየኸው ከእጅ ይወጣል። ምን ነው መኪና ተጋጫችሁ? ምን ሀፕን እንዳደረገ እስካሁን ድረስ በትክክል አላውቅም። ብቻ መኪናው አንዴ ሲገለበጥ ትዝ ይለኛል። ከዛ በኋላ ስነቃ ሆስፒታል ነበርኩ። ብሩኬ ያኔ ኮማ ውስጥ የገባ እስካሁን ድረስ መውጣት አልቻለም። ቅድም ምን ሰራለ ብዬ ጠይቄ ነበረ፣ አልመለስክልኝም። እየሰራሁ ነው። ተቀጥረ? አይ ተቀጥሬ ሳይሆን የእናቴ ሬስቶራንት ነው። አባት በመኪና አደጋ ሞተ። እውነትሽን ነው ያለሽ ብዬ ነው። እንደዚህ አይነት አሰቃቂ ነገር ሰው እየሰማ ስትል ይዳፋል። ደህና አደረግ። ለማንኛውም ደህና አደረግ። ቀስ ብለሽ ነች እሺ። አረ በእናትህ ሌላ ፈል ቦልስ። ና አሁን እሱ አሪፍ ነው። ልግዛ? አዎ። እናንተ ግን የመረሱት ልገዙ ነው? እኔ ባክሱት ኖሮኝ ስለማቅ የና አጋጣሚ ልጠቀም ቢሆን እና አሁን አንድ ትገዛለህ፣ ከዛ በኋላ ለግራጆች ሌላ ልገዛ። ምን እንጃ ምናልባት። እናንተ ሃይ ስኩል ግራጁዌት ለማድረግ ግን እንዴት ነው ያካበዳችሁት? እሺ። አዎ ሶሪ። አርፌ። እሺ ከዚህ በኋላ ምን ይደረግ? ርቦኛል። እኔ ራሴ ርቦኛል። እባክህ ሄደን ምሳ እንብላ። እኛ ጋር ሄዳችሁ ምሳ በሉ። እኔ አንድ ቀጠሮ አለ። ቀጠሮ አለ? የለተይ ነው። ከእናንተ ውጭ ሰው አላውቅም ያለሽ ማለት? እቺ ኤለን አስቸገረች። እኔ ምን ግን ምንም ተስፋ እንደሌለ ያውቁ። ምንድነው እንደዚህ የሚያማሙት? በቃ እንገዙት። እዚህ ቆም የረፈደሽ በልቻው በኋላ አይደላችሁ? በቃ መሄድሽ። ስማ፣ ነፃ ምግብ ለምደው ያለ ማን ይመጡ እንዳይሉሽ። ማን ከሌለም ጠጠጃል ያሉ ማን? እሱማ አዲስ ፍሬንድ አግኝቷል። ብቻችንን መምጣት መልመድ ነው የሚሻለው። እኔ ምንሽ እንደዚህ ሲሆን ግን ለምዝም ትዋል። እና ምን አገባኝ እንደፈለገው መሆን ይችላል። ምን ለማለት ፈልገ ነው? አይ ስልሽ ቆይ አሁን ከሌላ ሴት ጋር ምናምን ብታየው ምን ማመስች? እና ምን ሊመስለኝ ነው? ቀልዴ ነው። ማስ ቀልድ አቀልድ።
የኤምባሲ ቀጠሮ መቼ ሆነለ? ሰኞ ጠዋት። ፈጠነ። እኔም ገርመኛል። በጣም ነው ጊዜ ቸኮል። ቪዛ ሰጡኝም ብላ ፈራ እንዴ? አረ እኔ ምንም አልመሰለኝም። እናቴ ግን በጣም ተጨናንቃለች። ጓደኞችስ ምን አሉ? ለማንም አልተናገርኩ። አንተ ስትገላገላ ክፍለ ሀገር ምናምን እያሉ መንከራተት ላይኖርብህ ነው ከዚህ በኋላ። ያ ነው እዛ ሚጅ መንከራተት የት ይቀራል? አንዴ ምን እያደረግሽ ነው? ልብስ እየቀየርኩ። በዚህ ሰዓት? እስካሁን የት ነበርሽ? የፈለገ ነገር ቢሆን ከክፍለ ሀገር ዩኒቨርሲቲ ይሻላል። መሻሉ ማየት ይቀራል። ግን የተካበደ ነገር አለ። አባቴም እዛ ዩኒቨርሲቲ ተማረ። አስበህበት ነው ወይስ በአጋጣሚ? በአጋጣሚ ሳይል እዛ ላስችል ነበር አፕላይ ያደረኩት። መጀመሪያ የሴት ተፈተና ውጤት እንደመጣለን ላክል ነው ብሎኝ ነበር። ለዛ ነው ኤምባሲ መግቢያንም ቶሎ ላኩልኝ። እኔ ደግሞ ስቀጥ እዛ ብቻ ነበር አፕላይ ያደረኩት። ለምን? በእርግጠኝነት ያስገቡኛል ብለህ ገምተህ ነበር? እንደዛ ሳይል እዛ ዩኒቨርሲቲ ብቻ ከገባሁ ነበር እናቴን ጥያት ለመሄድ ወሰንኩት። እንደዛ ስትላት ምን አለች? ኧረ አልነገርኳትም። ብታውቅ ትገለኛለች። Wimalingo and beat it like a wing yo to combo to Colombo can't stay be your type my bing yo I salt and pepper my mango shoot spit at the window bingo good I'm in the bingo now what I'm doing my bing yo quit bending all my bingo quit beating me like your wingo you wanna go you wanna win the war like PLO I don't surrender the solutions that all of my troubles ልክል ደውል ይስል መጣ። እሺ እንዴት ሆንክ? አልሳካም። አይ እንደዛ ሳይሆን አካብዱ ማለት አትሊስት አንድ አመት መክፈል እንደምችል አሳየናል። ምን አይነት ማረጋገጫ ነው ትልኩት? ያው የባንክ ስቴትመንት ነው። እንዴት አለ? ምን ችግር አለው? ወደ 30 ሺህ ዶላር ማለት ነው። ምን ችግር አለው ታያለሽ? አንዴ አሁን የምሳሳት ስለሆነ ዋላ ማታ ቤት ስመጣ በደንብ እንነጋገራለን። እሺ እሺ። ላግዝሽ? አይ ችግር የለም። እንደደከመ ታስታውቃለህ ቤት ገብተሃል። እሺ ታዲያ ሁሉን ነገር በልታት ሄደም? አይ ችግር የለም። በዚህ ጥሩ ይሻላል። አዎ ስለ ክፍያው አታስብሽ። ሬስቶራንቱ ልጅ ተከራለች። ያን ያረም ኬት አመጣለች። አንተ ይሄንን ሁላ ብር እንደሚያስከፍል አላወቅም ነበር? አረ እኔስ ቢያንስ ግማሹን ይጠይቁኛል ብዬ ነበር የገመትኩት። እሱም የቤት ካርታ ምናምን እንጂ ያን ያህል ብር አምጥቶኛል ብዬ አላሰብኩም። እሺ ውጭ ያሉ ታክስቶችስ? እነሱስ ቢሆን ያን ያህል ብር ኬት ያመጣሉ? ሙሉን እንዲችሉ እኮ አይደለም፣ ቢያንስ ግማሹን ካገዙ። መርዳት ራሱ ቢችሉ ገና ስማቸውን ሳነሳ ነው የምትቀወጠው። ለምን? እሷ ልጆን አይልን ያረገዘችው፣ ከዛ ከአባቴ ጋር ተጋቡ። በዛ ጥምድ አድርገ ይዟት ነበር። በተለይ እነሱን ጥሎ መጥቶ እኛ ጋር መኖር ሲጀምር የመጨረሻ ተቆራረጡ። እኔ ራሱ ለመጀመሪያ ጊዜ ተተዋውቋቸው የአባቴ ለቅሶ ጊዜ ነው።
አንተ ምን ነው ስደውል ስልክ አስቸገረ? ቅድም ስለተነጋገርነው ጉዳይ ላወራ ፈልጌ ነበር። እሺ ምን እኔ ማላቀ የተደበቀ ንብረት አለ እንዴ? የተደበቀ እንኳን የለም። ግን ያው ያለውን መጠቀም እንችላለን። ምን አሰብሽ? ለምን ምን ምናምን እንዳትለኝ። እኔ ከዚህ ቀደም ብዬ ያሰብኩበት ነገር ነው። ይህን ቤት ለመሸጥ ወስኛለሁ። ምን ከምርሽ? በጣም እንደሚከብድ አውቃለሁ፣ ግን ምንም አማራጭ የለም። ይህን እኮ እንደ አማራጭ ራሱ ማየት የለብሽ። ይኸውልህ ስማኝ፣ አንተ ከሄድክ በኋላ ቆይ ይሄ ቤት ለእኔ ምን ይሰራል? ቤቱ ተሽጦ ሄደ የምትይኝ ከሆነ አሜሪካ ጥንገር ብላ ትቅርብኝ። እኔም እኮ ደስተኛ ሆኜ አይደለም፣ ግን ምንም አማራጭ የለም። አማራጭ እንኳን አይጠፋ። ምን አለ አማራጭ? አንቺ ሻት የምንች ለምን ውጭ ያሉት አክስቶችን አንጠይቃቸው? ምን ስማ፣ እነሱን አንድ ሳንቲም ከመጠይቅ ቤቴን፣ እቃዬን፣ ልብሶችን ሁሉ ብሸጥሻል። ለምን ከእነሱ መጠየቅ እንደማትፈልግ ይገባኛል። አንተ የኔ ልጅ ነህ፣ የእነሱ አክስትነት ገደል ሊገባ ይችላል። ሁለተኛ ደግሞ የእነሱን ስም ስታነሳብኝ እንዳልሰማ። እስከ መቼ እንደዚህ ጠልትሻችሁት? እኔና አባትን እንዴት ሲበጠብጡና ሲያሰቃዩ እንደነበር እኔ ነኝ የማውቀው። ምን ዛሬ አባት ሲሞት ነው የእነሱ አክስትነት የታያቸው? ንገረኝ እስቲ። እኔ ወልጄ ተኝቼ አንድ ቀን እንኳን ያልጠየቁኝን አክስቶቼ ብለህ አፍህን ሞልተህ ትናገራለህ? ይኸውልህ ስማ፣ ይሄ ቤት ይሸጣል፣ የትምህርት ቤት ክፍያ ይከፈላል፣ አንተም እዛ ሄደህ ትማራለህ። አለቀ በቃ። ይሄ የመጨረሻ ውሳኔ ነው። ተኝተሃል እንዴ? እንዴት ሆነ? የኤምባሲ ቀጠሮ የዛሬ ነበር አላልከኝ? አሪፍ ነበር። ቪዛውን ሰጡ? አይ አልሰጡኝም፣ አንዳንድ ነገር አሟላለሁ። ምን አይነት ነገር? ያው የብር ነገር ነው። ምን ያህል ብር? ወደ 30,000 ዶላር። 30,000 ዶላር አምጣ አሉ? ታዲያ ያን ያህል ብር ማሳየት ትችላለህ? ለማሳየት እየሞከርኩ ነው። ያን ያህል ብር መቼ ሳሳይታቸው ቪዛው መስጠት አለባቸው። ታዲያ አሪፍ ነው። ምን ነው እንደደበረው ሰው ሆንክ? እምቤታ ዋልክ ነው የምትመስለው። እንዲህ እኮ አንከራቶ ሰጥሽ ደስ ነው። አንተ የእናትህ ነገር አሳስቦ ነው ወይስ ቤቱን ይሸጥ ስላልፈለግክ ነው? ያው ያደግኩበት ቤት ስለሆነ እሱ መቼ እንዲሸጥ አልፈልግም። ዋናው ነገር ግን ሁሉም ነገር አባቴን የሚያስታውሰው ያን ሜሞሪ ደግሞ ማጣት አልፈልግም። አንተ ቤቱን ላለመሸጥ የፈለግከው አባትን ስለሚያስታውስ ነው። ምናልባት እናትህ ደግሞ ለዛ ምክንያት ቢሆንስ ቤቱን ለመሸጥ የፈለገችው? እንዴት? እቃው፣ ክፍሉ፣ ሁሉም ነገር እሱን የሚያስታውሳ ከሆነ እንደዛ የሆኑ መኖር መቼስ ከባድ እንደሆነ መገመት አያቅትም። እዛ መንገድ አስቤው አላውቅም። እሷ ቤቱን ሽጣ አዲስ ኑሮ መጀመር ፈልጋ ሊሆን ይችላል። ተረዳት። ብቻዋን ጥላት ይካል እንደሚመቻት ትሆን
ዛሬ ቀኑ 15 ማውራስ ይችላል ነበር። ልጅ ነበር ከመቼው እንደዚህ እንዳረጀን አላውቅም። ስለ ቤቱ ጉዳይ ዛሬ ሳስብበት ነበር። እሸት ካልሽ አንቺ ደስ እንዳለሽ። ዛሬ እንደዚህ ያሰብም መስሎት ያልሽውን አሰብኩበት። እውነትሽ ነው። እኔ ከሄድኩ በኋላ ትልቅ ቤት ምን ይሰራለሽ? ከጊዜ ወደ ጊዜ ይቀለኛል እያልኩ ብዙ አመት አሰብኩበት፣ ግን ለራሱ አልቻልኩም። የማያቸው ነገሮች በሙሉ እሱን እያስታወሰኝ እንዴት ለራሱ አልችላል? ሁልጊዜ ማልቀስ፣ ሳይተኙ ማደር፣ ሰለቸኝ። ሳተኛ አርሽ ደግሞ ነገራሽ እንዳያሽ come a day when I walk alongside of him to know him is to love him and I do I really do and I do ታሳዝነኝ ሜሮንች። ለምን ምን ሲሆንሽ? አሁን አንተ ስቴት ምን እንደሚጣት እንጃ። ምን ተናለች? ያው እናንተ እንደምትሆኑ ተናለች። እኛም ጓደኛችን የለብንም እናዝነ። እሷ ግን ስንት ነገር ያሰብኩልሽ ጥሎ የሄደ ምናምን ብላ መቀወሷ። አንተ ያማል አንዳንድ የምትለውን አታውቅም። አንተ አሁን አገር ሁሉ የሚያውቀውን ነገር አላውቅም ብትል እንደው የምር ዞራችሁ ዞራችሁ የምትጋቡላ ይመስለኛል። ብቻ ለማንኛውም አልነገረኝም እንዳት አልፋ አሜሪካን ቴል እንደሆነ ስትሰማ እንዴት እንደሆነ ይችላል። አንተ አዲስ ቺክ እያደረግክ ልጅቷ ልታሳብዳት I want to tell the whole world, but I won't say no more.
ማታ ማታ ስልክ ቢዚ ነው ይሄ ኔትወርክ ካናል እንጂ አንያራ አላስኩት በዛ ላይ ስንወጣ እናገኘህም ስንደውል ደግሞ አትመልስ ቼለን የምትባለሽ ግን አልሰምቼች ሄለን እንደነሽ በምን ታውቂያለሽ ደግሞ ስንት ሰው አቃላ እንዴ አይ ሳብቶን ነው ይሄ ነው እንደዚህ ዝግት ያረከ በዛ ላይ ደግሞ እኔ ደውዬልህ ሳትመልስ ቀርታ አታውቅ አንድ ቀን ደውልሽ ስላልመለስኩ ይውላ ማከብር ምን ይሰራል አይ እንዴ ለጫታ ዛሬ ደግሞ ምን አግኝተሽ እንደዚህ ዘነትሽ ቀሚሱን ዛሬ ካለበስኩት መቼም አለብሰውም ብዬ ግን ይኸው በጣም አምሮብሻል መች ነው እንደዚህ ቺክ መሆን የጀመርሽ ነው ገረም አይ ገረም ይሳይል እንደዚህ አምሮብሽ ሳይ ደስ ስላለኝ በል በቃ ቻው ትሸኝሽ እንደ ዛሬ ምን አዲስ ነገር አለ የምትሸኝ አይ መንገድ ላይ ደግሞ እንዳይተናኮልሽ ነው እዚሁ አይደለ ምንም አልሆን ደህና አይደል አንተ ግን ከመረን በቃል ቴር ነው እኔ ራሴ ቁም ቴራል መሰለኝ ሌላ ሰላም አካውንት ማራ መስሎኝ ነው ስለ ጊዜው በጣም ፈጠነ ገባ እንደኛው ለግራጁዌሽን ማታቀውጥ አርገሩ ወዛም ላንቻርሽ መሸኘው እንሻል እሱን እርግጠኛ አይደል እንዴ ከግራጁዌሽን በፊት ነው ይሄ ነው ከመረን ነው አው ግራጁዌሽን ቅዳሜ ነው የዛውድ ማታ መረሳል እንዴ አንተ መሄድ ሳይንስ ግራጁዌሽን ተበላሽ ሆነ እንዴ እና እኔ ምን ላርክ በቃ እሁድ ተነሳለህ ሰኞ ጧት ደርሳለህ ምን ችግር አለ እዛ የመጨረሻ ሰኞ ነው መረሳለህ አለበለዚያ ከዲስ አንተ ልትሮ ነው የሚመለስ መንገድ ላይ የሚፈጠረውን ስለማላውቅ አትሊስት አንድ ቀን አድርገን እንመለስ እንጨሻ ሊያስደብረን ነው ሜሪ ግን ምንም አትይ ምን ድለው ትፈልቃለህ ሄዳለሁ ካለ ሄዳለሁ ደሞ ለኔ ቀድሞ ነግሮኝ ጓደኞቼ ነገኛችሁ? አዎ ሙዳቸውን አብላሽ መጣ በልጅን ታጠብና አራት ብላ አይ አራበኝ እንዴ ቀርቧል እኮ በእውነት አራበኝ መተኛት ነው የምፈልገው በዚህ ሰዓት? አዎ ደክመኝ ነገሩ በጊዜ ማስተካከለ ጥሩ ነው። ግን እንዴት በዚህ ሰዓት መጣሽ? አንተን ፈልጌ። ምነው? ከስራ ወጣሁት እንኳን በመሳሳል ነበር። ትኬት ኦፊስ ዞር ቆይቼ በመጨረሻ ትኬትን የሚያስተካክልልኝ አገኘው። ይኸውልህ። እሁድ ከዚህ ተነሳና ሰኞ ጧት እዛ ትደርሳለህ። ምን? ለማንኛውም ካን ቀን በፊት ደሰልሽ? ለክ ጊዜ ያቀል። እንዴ 12 አመት የለፋህበትን ምረቃ ጥለ ከመትሄድ ከጓደኞቹ ጋር በጥሩ ተጫውተ ጥሩ ትዝታ ይዘብት ይሻላል። መርከብሽ ታንክዩሽ እንዴ ወዴት ነው የምትሄደው ሜሪ አንተ ታንኮ ቆም እንዴ ምን ያረክሽ ነበር ሻውል ወስድ ነበር
በዚህ ሰዓት የሚሻር እሱን ልጠይቀኝ ነው የመጣው። እሺ ስንተነ ነው? ምን ነው ማየ? ምን ሊ ቀኑን የበፊቱ በአስራት ነበር፣ አሁን በ16 እሁድ ማታ ነው የሚሄደው ማለት ነው። በእውነት ቆርጣልኛልሽ ብለኝ እኮ ቆርጣ ነበር። ሳለቃቅሰት የሚመስልኝ ከፍላ አስቀየረችል እና ግራጁዌሽን አብረነና Maybe I didn't treat you quite as good as I should have. Maybe I didn't love you quite as often as I could have. Little things I should have said and done, I just never took the time. አንተ ሄደሃል አልተባለም እንዴ? ነገ ማታ ነው። በለማንኛውም ስቴር እንዳትረሳ። ለዚህ ደግሞ ማን ነገር ሰምቴት ነው? ወሬ ይደበቃልሽ? ለኔ ረስቼው አፈውስኩ። ማን ነው? ኤኖክ ምንፈልገው ምንመቻቻለን ብሎ ነበር። ኧረ እባክሽ በእውነት እኔ ተቃነንኩ። አመጭ አይዞ ምን አለ አንተ ነገል ትሄዳለህ? ዘና በል እዚህ ሆነሃል። እሺ ማን ግዴለሽ? ችግር የለም እዚህ ከምርሽ እምሽ trying to tan my cheeks. What? This is how I roll. Come on, ladies, it's time to go. We headed to the bar, baby, don't be nervous. No shoes, no shirt, and I still get service. Watch. Girl, look at that body. Girl, look at that body. Girl, look at that body. I work out. Girl, look at that body. Girl, look at that body. Girl, look at that body. I work out. When I walk in the spot, this is what I see. Sexy and I know it. አንተ እዚህ ጋር አላቆም አልከ? አይ የመጨረሻ ነው። ጥቅ ከታስ ቆመኝ ያለ ነበር እስከዛሬ ድረስ። ካሁን በኋላ በቃል ማቆም ካለብማ ራስ ማቆም ነው። ካሁን በኋላ እኮ ልጅነት ቀርዳል። ልጅነት እያልክ እባክህ ወዴን አታባባው። ግን በጣም እንትናፍ እንደናንተ አይነት ጓደኛ የማገኝ አይመስለኝም። እኛ ራሱ በጣም የተላቀሳችሁ ነው እንዴ? ዝም በሉ አኪ ሰካ።
የት ነበር? አለን እንሆናለን ብለን ቸኩለን ተመጣ። በሰላም ነው? ወዴት ነው የምሄደው? ይቅርታ ከጓደኞች መሀል አስመጣኋል። ለማን እንደምነግር ግራ ስለገባኝ ነው። ህይወትን ሁሉ በየቀኑ የምታገኘውን ሰው ከአሁን በኋላ ደግመ እንደማታገኘው ሲነገር ምን ትላለህ? የራሴ የምለው ጓደኛ እንኳን የለኝ። አንዳንዴ አባት የምትሳስብ የሚያናድደኝ ነገር ለምን ከዛ ወላ ሰው መሀል የኔ አባት ሞት? ለምን ግን እድሜ ልክሽ እንደዛ አብረሽ ራሽን ብትጠይቂ መልስ የለ። እና አሁን አንቺ ሳይ እናቴን ትዝ አለች። አንዳንዴ ራሱ ሳስብ ለእኔ ብላ የምትኖር የሚመስለኝ። አባቴ ከሞት 10 አመቱ ነው። እስካሁን ግን ጥቁር እየለበሰች ነው። እሱ አይነት 10 አመት እንኳን ላንቺ ለምጠላው ሰው ራሱ አልመኝም። ዚዮኔ ስደውል ካላነሳሽማ እዛ ሴት በምን እንገናኝ ነው? ስልኬን እኮ ታች ትቼው ነው። ግራጆች እንዴት ነበር? ምን አመለጠ? እኔ ራሴ ብዙም አልቆየም። ለምን? እኔ እንጃ ደበረኝ መሰል። ዳኒና ቢኒ ትተሻቸው መጣሽ? እነ ዳኒ እዛ የሚያድሩ ነው የሚመስሉት። It's a little bit funny. ታናደሽ? This feeling is ምን ነው የምናደድ? የመጨረሻ ቀን አብረን እናሳልፋለን ብዬሽ ትቼ ስለሄድ ከባድ ነገር ያጋጠመት ነው የምትመስለው እንደዛ የሮጥክ ስትወጣ። ዝም ብዬ ሳስብ አንቺን ቀን በቀን ማግኘት ለምጄ እዛ ስሄድ ምን ሊውጠኝ ነው? እንደው ደብቄ ሽሽ ልጅ እንደ ደብቆ ለማሳደው ሄለን አትሻል? ያምሻል። እናንቺ ማንም ሰው እንደማይሆንልኝ ታውቂያለሽ። እንደው አንዳንዴ ራሱ ሳስበው ሚስት ካገባሁ በኋላ ራሱ ባልሽ የምንጣላ ነው ይመስላል።
በጣም ይደብራል። ምን? አንተ ከሄድክ በኋላ እነ ዳኒን ራሱ ማገኛቸው ይመስለኛል። እኔ እኮ ይጅዙ አልቀርም። ስትፈልግ ጻፍ፣ ስትፈልግ ደውል፣ ግን በየቀኑ መገናኘት አለብን። ባትኝ እስከ መቀመጨቅጨቅ የት ይቀራል? የምሬን እኮ ነው። ከምር በእውነት ምን ትዝ እንዳለኝ ታውቃለህ? ቤቱም ተሽፏል፣ አንተም ልትሄድ ነው እና እዚህ ራሱ የምንገናኘው ለመጨረሻ ጊዜ ነው። ምን ችግር አለው? ተመልሼ ስመጣ ደግሞ ሌላ ቦታ እንገናኛለን። But it's the best I can do. My gift is my song, and this one's for you. ሶል ሞቀት አለብኝ። እሺ ዳይና ቢን ትራሽ ሻንጣውን አግሱ። እሺ ላክስቶች ደውዬ ነግራቸዋለሁ ነገ ጠዋት ዘንድ እንደርስ ልጥራቸው። የታሻልታ? እሺ ባክሽ ቁማቴ በእናት አግዘኝ። ምን ትንከባለላል? ሰልጣሽ ኦፍ። እሺ ባክሽ ምን ነገር ጫናልሽ? አህ ሳረሰው ነገር ልስጥ እንደው ደሞ ይህንማ ባሰጭኝም ሰርግሽ ነበር። ፖስተሩን ለዳኒ ሰጠው። በቃ ታዲያ ካም በኋላ ምን ይሰራል? እና ሁሉንም ነገር ጨረስክ? አዎ ጨረስኩ። ተነሳ ታዲያ እንዳይረፍድብህ እንሂድ። ለምን አላለቀስክም? እንዳት ፕሬምስ ገብሰኝ ማለቅስ Talk back.
I'm sorry, I'm running late. I literally had to sprint from the parking lot to here. No problem, I'll be out of my place. So what in? Let me guess, DC? West Maryland? Chicago. Get out of here, you remember now? Greece, I'm not going to tell you. I live in Chicago. You do? Yeah. I got a message in Chicago, no matter. I'm not going to tell you. But I'll tell you this, you're going to love the city, but you're going to hate the cold. It's difficult to say goodbye after only one life. And rain will fall down, replenishing all of our broken dreams. And this burning tree that's withering will bloom again. Would you believe? Goodbye, goodbye. Walk away, it's time to say goodbye. Goodbye, goodbye. Walk away, it's hard to say goodbye. Now all that's left, pictures on that are told, the more of the told, the bigger they get. Create a magazine, the less we forget. Goodbye, goodbye. Walk away, it's time to say goodbye. ለማንኛውም ማን ይባላል? ማኒ? Is that your real name? አማን ግን ጓደኞች ማን ስለ? Okay, I can do that. Andy Samiro, no, but everybody calls me Mary. What? Azim Bridge. Now when